salam, salam, c'est du comme aller. Oui, il y a fouté, fouté, t'as de l'aller. Artis, police, artis, police. ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችንን ጀምረናል። የፕሮግራሙ አስተዋዋቂ ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደርጋለሁ። እናንተም ፕሮግራሞቻችንን እየተከታተላችሁ አብራችሁን እንድትቆዩ ጋብዛለሁኝ። ቀዳሚው ያደረግነው ፕሮግራም እንሸጋገር። በተለይ በግለሰብ ደረጃ የማይሰሩ የማይከወኑ የተቋምን የድርጅትን ዩኒታ የሚፈልጉ ስራዎች አሉ። ከነዛም ውስጥ አንዱ የኤሌክትሪክ ኃይል ነው። የኤሌክትሪክ ኃይል ሲፈልግ እንግዲህ የተቋም አሁን ዩኒታ ማግኔት ያስፈልጋል። የግል ጥቅማቸውን በማስቀደም የመስሪያ ቤቱ ዩኒታን ሳያገኙ በግለሰብ ደረጃ ቆጣሪና ፖሎችን ሲተክሉ የነበሩትን ይዞ ምርመራ ያጣራ መሆኑን ሳጅን አዳነ ደስታ አንድ መሰናዶ በዚህ ፕሮግራም ላይ በዚህ ዝግጅት ላይ አሰናድቶልናል። ይህንን ቀዳሚ ያድርገናል። እየተከታተላችሁ አብራችሁን እንድትቆዩ ባክፕሮት ጋብዛለሁ። በቦሌና በለሚኩራ ክፍለ ከተማ በተለያየ ጊዜ አንድ ግለሰብ ለነዋሪዎች ኤሌክትሪክ ፖል ተክሎ ቆጣሪ ያስገባል። ለዚህም በርካታ ገንዘብ በክፍያ መልክ ይቀበላል። ግለሰቡ ግን ህጋዊ አልነበረም። መሰረተ ልማት ላይ የሚፈጸሙ ወንጀሎች በዋናነት የሀገር ኢኮኖሚን ይጎዳሉ። ምንም ያህል ያፈጻጸም ሂደታቸው የተለያየ ቢሆንም ፖሊስ ወንጀል ፈጻሚዎችን ከህብረተሰቡ በሚደርሰው መረጃ መሰረት በህግ ጥላ ስር እንዲውሉ እያደረገ ይገኛል። ለህዝብ አገልግሎት እንዲሰጡ ታስበው የተዘረጉ የኤሌክትሪክ ኃይል መስመሮችን የግል ጥቅማቸውን ባስቀደሙ ጥቂት ህገወጦች እየተቆረጠ እንዲሁም ባልተገባ መንገድ ጥቂቶችን ያህል ተጠቃሚ በማድረግ ሀገርን ለኪሳራ የሚዳርግ ተግባር ይፈጸማል። ለመሆኑ ይህ ግለሰብ የመብራት ፖሎችና ቁጣሪዎችን ከየት አመጣቸው? እውነት ግለሰቡ ኤሌክትሪክ ኃይል ሰራተኛ ነው? የሁሉም ጥያቄ ነበር። ፕሮግራማችን ለዚህና ለሌሎች ውስብስብ ጥያቄዎች መልስ አለው። አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በከፍተኛ ወጪ ለህዝብ ጥቅም እንዲሰጡ በማሰብ የሚዘረጋቸው መስመሮች ላይ በህገወጥ መንገድ የኃይል ስርቆት የሚፈጽሙ ግለሰቦች መብዛታቸውን ተቋሙ ይገልጻል። ስርቆት አለ፣ ህገወጥ የመስመር ዝርጋታ አለ፣ ህገወጥ ቆጣሪ ልጠፋ አለ፣ የባቡር ኬብል አለ። በጣም የተቸገርንበት ስርቆቶች የተለያዩ ናቸው እና በእንደዚህ መልኩ ያው 2014 ላይ ተደጋጋሚ ስርቆቶች ተፈጽመዋል። ይህን ስርቆቶች ያው ከስር ከስር ያው አዲስ አበባ ፖሊስም የተከታተለው የተለያየ ጊዜ ማስረጃዎች እሱ ጋር ይደርሳሉ፣ እኛም እንሰጣለን። እና የተለያዩ ኤክስተርናል ስርቆቶች ናቸው። ኢንተርናል ያሉት የስነ ምግባር ላይ በሚመጡ ያው እሱ በኢንተርናል ይፈታል። ኤክስተርናል ግን በጣም የተቸገር ነው። የኃይል ስርቆት አለ፣ ህገወጥ የመስመር ዝርጋታ፣ ቆጣሪ መለጠፍ አለ፣ የተለያዩ ስርቆቶች አሉና እንደሱ ነው። በቃ አሁን 2014 ላይ ሰፋ ብሎ የታየው ማለት ነው። ወንጀል ፈጻሚዎች ወንጀሉን በተለያየ አፈጻጸም ቴክኒክ ይፈጽሙታል። ከዚህም ውስጥ በከተማ ግብርና ዘርፍ ላይ በመሰማራት ወደ ስራ ለመግባት በዝግጅት ላይ የነበሩ ነዋሪዎችን ወንጀል ፈጻሚዎቹ የኤሌክትሪክ ኃይል ሰራተኛ ሳይሆኑ ነን በማለት ከተዋወቋቸው በኋላ የመስመር ፖል በመትከል ቆጣሪ እንደገጠሙላቸው አቶ ሹራ መገርሳና አቶ ጥላሁን ይናገራሉ። መብራት ስለሌለው መብራት ለማስገባት በጣም ተቸግረን ነበር። እዛ በመሀል የኔ ጓደኛ አብረን ያስገባ ነው ሹራ መገርሳ ይባላል። እሱ እንደዚህ መጋዘን አለው። እዛ የሆነ ሰው አግኝቻለሁ መብራት የሚያስገባል ከየት እዚህ መብራት የሚሰራ ነው መብራት ሲሰራ አግኝቼዋለሁ አለ። ምን አለ መብራት ኃይሎች ናቸው ሲለኝ፣ እዛ ከሆነ በቃ ጥሩ አፋጥንላቸዋለሁ ብሎ ነው ሲለኝ፣ በቃ ጥሩ ነው እንደዛ ከሆነ ብዬ በቃ አገናኝነ እናናግረዋ ምናምን አልኩት። መብራት ከተማ ግብርና ፍቃድ ሰጥቶን ነበር እና እዛ አስገብተን መብራት እዛ አስገብተን ወደ ስራ ልንገባ፣ ስራ ፈጠራ ስለሆነ ስራን ፈጥር ስራን ጀምር ብለን በፍጥነት ለማስገባት አስበን ነበር። ከዛ አጋጣም ይህ ሰውዬ መንደር ውስጥ ነበር ያገኘ ነው። መብራት ኃይል ሰራተኛ ነኝ አለ። የት መብራት ኃይል ሰራተኛ ስንለው ፊጋ ነው አለ። የፊጋ መብራት ኃይል ሰራተኛ ዋና ኃላፊ ነኝ አለ። ከዛ እሺ በቃ እንደዛ ከሆነ እኛም በፍጥነት ወደ ስራ ለመገባት ስለፈለግ ነው ናና አስገባልን፣ ገምተ የሚጠይቀን ወጪ እንነጋገር ብለን ወሰድ ነው ወደዛ ወደ መጋዘኑ ጋር ማለት ነው። ከዛ ከዛች እስከዚህ
እስከ ጉድኛ ቤት ድረስ ማለት ነው። አምስት ፎል ያስፈልጋቸዋል አለ። አምስት ፎል ያስፈልጋቸዋል እና 170 ሺህ ብር ተከፍላላችሁ አለ። የጎሮ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ደሳለኝ ፈይሳ በበኩላቸው በክፍለ ከተማ ወረዳ 9 ወጂ አካባቢ 12 ኤሌክትሪክ ማስተላለፊያ ቆጣሪዎች በግለሰብ መኖሪያ ቤት ውስጥ ተከማችተው ማግኘታቸውን ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል ፓወር በዚህ በእኛ በቀጠናችን የደረሱበትን ከተቋሙ ውጪ ይገለገላሉ ብሎ የደረሱበትን እገዛ እንድንሰጣቸው በደብዳቤ ጠየቁን። ከዛ ከፖሊሶች ጋር ያይዘን ይላክ ነው። በዛ ለክም ወደ 12 የሚሆኑ ቆጣሪዎች ወደ ከአምስት በላይ የሆኑ ፖል እንጨቶች ሌሎችም አሁን በሜትር የማይታወቁ ኤሌክትሪክ ገመዶች ተይዘው የመጡበት ሁኔታ ነው ያለው። ግለሰቦቹ በቁጥጥር ስር ውለው ምርመራ የጣራባቸው እንደሚገኝ የገለጹት በለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ዋና ሳጅን ክፍሌ ክዳኔ ናቸው። ከዋናው መብራት ቆጣሪ በማገናኘት አምስት ፖል ተክለው ሁለት ድርጅት መጋዘን አለ። ከአንድ ፖል ወደ ቤት ገብቶ መጋዘን ውስጥ ገብቶ አገልግሎት እየሰጠ የነበረው በህገወጥ ተተክሎ የነበረ አንድ ቆጣሪና ሶስት ብሬከርን በወቅቱ በኦፕሬሽን ያገኘን ሲሆን ይህን ደግሞ ይህ ወንጀል ሲፈጸም አካባቢ ላይ የነበሩ ግለሰቦች በጥቆማ መሰረት ሲሆን በዋናነት የማብራት ኃይል ሰራተኛ ነኝ በማለት እነዚህን የማብራት ኃይል ሰራተኞች ቀደም ሲል በተለያየ ዲስፕሊን የተባረሩትን ሰብስቦ እነዛን ግለሰቦችን ሰብስቦ በቀኑ ክፍለ ጊዜ እነዚህን ማብራት እና ፖሎችን ተክለው ወደ ቤት ማብራት አስገብቷል በሚል ነው ምርመራ እያጣራን ያለ ነው ማለት ነው። ከኢትዮጵያ ኤሌክትሪክ ኃይል ቢሮ የመስሪያ ቁሳቁሶችን በመጠቀም ህገወጥ የመስመር ዝርጋታ እንደሚፈጽሙ የተናገሩት የተቋሙ ሪጅናል ኮሚኒኬሽን ዋና ስራ አስኪያጅ አቶ በቀለ ክፍሌ የተቋሙ ሰራተኞች ሆነው ተባባሪ የነበሩ ግለሰቦች ላይ እርምጃ መወሰዱን ገልጸዋል። የውስጥ ሰራተኛ ስነ ምግባር በተለያየ ስንብትን ጨምረን 121 ሰው ቀጥተናል። ከኃላፊነት ጨምሮ አዲስ አበባ ሪጅን የሪጅኑ ማለት ነው የ2014 ላይ 121 ሰው ስንብት ፈለ የሚቀጣው ተቀጥቷል። ያው ስነ ምግባር የተለያየ ስነ ምግባሮች አሉ። እንደየደረጃቸው የኛ ተረደደን ባለን በእንደዚህ መልኩ ያው እና እሱም ደግሞ ስነ ምግባር ቢሮ በጣም እየገፋ እየሄደን ያለው ምንድነው አሁን እኛ ያስቀርልን የቻለው ስነ ምግባር በጣም እኛ ጋር ሁሉም የሚመለከተው አካል ሲስተም ላይ ያለ። ለምሳሌ አንድ ቆጣሪ ሲጠይቅ ሁሉም ሰው ያየዋል። አሁን አዛንፋለው ቢል ሁሉም ሰው መቼ እንደከፈለ መቼ እንዳለ ERP ሲስተም እኛ አለን። አሁን ትልቁ ገዛ ያገዘልን እሱ ነው። ይሄ የውስጥ በቃ ከአዲስ ደንበኛ ጋር ግንኙነት ያለው ግንኙነት ነበር ሁሉ የሚያሳማን የነበረው እሱ። ሁሉም ሰው መልከቱ አካል ሲስተም ላይ ያያል። እሱ ነው ቅሬታ ምንጭ የነበረው። ሌላ መቆራረጡ ላይ ነው። መቆራረጡ ላይ ሊተባበሩ የሚችሉ አካሎች ነበሩት፣ ስንብት ተሰናብተዋል። በስርቆት ላይ አብረው የተገኙ ነበሩ። ያው ራሱ መተዳደር ደንቡ ስንብት ነው የሚለው ካን ምንም ቸን የለውም። ይሄ ቆይ እዚህኛው ላይ አርፋል የሚባል ነገር የለም። ስለዚህ የኛ የስነ ምግባር ስንብት ነው። ሌላ በህግ የሚጠይቅ ይጠይቀዋል ማለት ነው። እጅ ከፍንጅ ሲያዝ እኛ ስንብት ስናደርግ ህግ የሚመለከተው ህግ አካል ያደርጋል። ሳያውቁ ላልተገባ አካል ገንዘብ በመክፈላቸው የኤሌክትሪክ ኃይል ተጠቃሚ ሳይሆኑ ለኪሳራ መደረጋቸውን ነዋሪዎቹ ገልጸዋል። ይሄ ሰውዬ ውስጥ ስለሚያውቅ የመብራት ኃይል ሰራተኛ ስለሆነ ባጭር ያስገባልናል ነው እንጂ እሱማ አካሄዱን እኮ አምነ ነው አልኩ። የማብራት ኃይል ሰውዬ አገኘ ነው በቃ። አሁን በእኛ ቤት ማለት ነው አስገቢውን ዋናውን አገኘን። ቆሞ ነው ወይም ሲያሰራ ነበረው የሌለውንም ደረሰኝ ሁሉ በአካውንት ያስገባለት ልጅ ቃል ሰጥተዋል። እዚህ ማለት ነው ስንሄድ ይኸው ምክንያት አይበዛል። በቃ እዛ ቢሮ ሄድና ቆይ እዚህ ጠብቁኝ ይልና የሆነ ቦታ ላይ ገብተን ውስጥ ገብተው ያናግራቸዋል። ምን እንደሚል ያናገር እና እሳት ልቀቁልን ይለቀቅልን ቶሎ እኛም ስራ ልንጀምር ስለሆነ በሚል ነገር በቃ በዛ ነው እዛ የምንመላለስ። በዚህ መሀል ነው እንግዲህ ያው ሌላ ሰው እንደውም መጥተው እንደ ማብራት ኃይሎች ናቸው ሌላ መጥተዋል። እኛ ሰፈራ ነው ልን መጥተው የሆኑ ሰዎች ማብራት ኃይሎች ነን ብለው እንዴት አስገባችሁ ብሎ እየተጠየቃችሁ ነው ምናምን ብሎ ሲለን እንደዚህ እየተባል ነው እኮ ምንድን ነው ብለን ስንጠይቀው ሌቦች ናቸው ሲመጡ እኔ አስይዛቸዋለሁ ምናምን ይለን አስይዛቸዋለሁ እዛ እጅ ከፍንጅ ሲመጡ ደውሉልኝ ይለ። እኛ እንግዲህ ለጉጉት ነው እዛ ውስጥ የገባ ነው። ቀጥታ ሁሌ መንግስት ለእኛ ስራ አይፈጥርም ወይ ስንል ነበር በፊት። አሁን ደግሞ መንግስት ቀጥታ አርሶ አደር ልጆች ወደ ስራ ይግቡ ስላለን
እኛ በፍጥነት ወደ ስራ ለመግባት ያ ብሩን ተበዳደረን እንደምን አድርገን ከፈሉ ማዘውስ ተከፈሉ ማብራት አናገኘው እስከ አምሌ መጨረሻ ቆየ ማብራት ኃይሎች እየመጡ ስለሆነ ካዋናው እየመጡ ስለሆነ ፖሎው ንቀሉና ሰብስቧል እኛ ማብራት ኃይል ሰራተኛ አይደለም በመጠረባ ነው ምን ቆርጦ ወንስ እንዴት አድርገን ነው ምን ሰብስቡ በፊት ማብራት ኃይል ሰራተኛ ነኝ ብለ ይሄ ነገር እገወጥ እንዳይሆንብን ይያልኩ እየጠየቁ ችግር የለም ብለ ዘረጋ ከዛ ወዲህ አሁን ደሞ አላፊዎቹ እየመጡ የምትለው ምክንያቱ ምንድነው እኔ ማቆ ነገር የለም እዚህ ጋር እኛ ኑና የእናንተ ንብረት መሆኑን ቃል ሰጥን ተባልን ሄርኖ እዛ ቦታ ላይ ቃል ሰጠኑ እንዴት እንዳስገባልን ማን እንደሆነ እነሱ ከንት ስልኩ ጻላችሁ አሳዩ ነው ይሄ ሰውዬ ነው አሉን አዎ አሉ ትክክለኛ ሰውዬ ነው እሱ እነሱ ከስልኩ ውስጥ ነው ያሉት ቀጥታ ታሰርን የኢትዮጵያ ኤሌክትሪክ ኃይል አገልግሎት ተቋም ለህብረተሰቡ የሚሰጠውን አገልግሎት ተደራሽ ለማድረግ ስራዎችን በሶስተኛ ወገን በኩል እንደሚያሰራ ተናግረው አብዛኛው በሚባል ደረጃ ቆጣሪዎችን በመግጠም አሰተኛ ደረሰኝ በመስጠት የሚያጭበረብሩ አካላት እንደመኖራቸው መጠን በህገወጥ መንገድ ኃይል ተጠቃሚ ለመሆን የሚሞክሩ አካላት በወንጀል እንዲጠየቁ መደረጉን አቶ በቀለ ክፍሌ ገለጹ ሲሆን ፖሊስም የተቋሙ ሰራተኛ ሳይሆኑ ነን በማለት የመስመር ዝርጋታ የሚፈጽሙ ተጠርጣሪዎችን በመከታተል በህግ እንዲጠየቁ ማድረጉን ገልጸዋል። እኛም ስራ በእኛ ምን ይዘው አይደለም ሶስተኛ ወገን የተደራጁም ሆኑ ኤሌክትሮሜካኒክስ ፍቃድ ያላቸው ባለሙያ ሆኑ ሰጣለን ስራ ስለዚህ እኛን ምሶሶ ተሸክመው ነው የሚሄዱት እኛን ድራም ይዘው ነው የሚሄዱት አሳማኝ ነገር አለ እንደዚህ አይነት ነገርም ይታየበት ጉዳይ አለ ሁሌ ካልከፈሉ እኛ በስድስት ወር በሰባት ወር የደረስንበት መስመሮች አሉ ታዲያ ስድስት ወር ሰባት ወር በየወር ፍጆታውን እንደሚከፈል ያቆታል አይደል? ስለዚህ ያው የዚህ የሚያስገባው ፍላጎት ስለማይመዘን ያው እንደዚህ ምናልባት የሚታለሉ ካሉ መታለል የለባቸውም ለማለት ነው። እንጂ አብዛኛው ፍላጎት ላይ የተመሰረተ ስለሆነ ይሄን ያው የህግ አግባብ ያው ተቋሙ የራሱን ክስ ያደርጋል። ከፖሊስ ጋር ተጥጡን ከአዲስ አበባ ፖሊስ ጋር በጣም ተቀናይተን ስለምንሰራ ወደ ተመልካቾቻችን በመሰረተ ልማት ላይ የሚፈጸሙ ወንጀሎች እጅግ በጣም አደገኛ ናቸው። በህዝብና በሀገር ላይ የሚያደርሱት ጉዳትም ከባድ ነው። ይህን መከላከል የሚቻለው ህብረተሰቡ ከወንጀል ፈጻሚዎች ጋር ባለመተባበር ለህግ አጋልጦ መስጠት ሲችል ብቻ ነው። ማንኛውም ሰው ቢሆን ህግና ደንቡን ተከትሎ አገልግሎት የማብራት ኃይል አገልግሎት ሲፈልግ ቀጥታ ከማብራት ኃይል መስሪያ ቤት በመሄድ ህግና ደንቡን ተከትሎ ነው ማድረግ ያለባቸው። በአሁኑ ሰዓት ደግሞ በጣም ከተማው ላይ እየተስፋፋ ያለው በዚህ በኃይል ትርቆት ከዚህ ከማብራት ኃይል ሰራተኞች በተለያየ ስነ ምግባር የተባረሩና የወጡ ግለሰቦች ህብረተሰቡን ያጭበረበሩ በመሆኑና በዚህ ጉዳይ ደግሞ ህብረተሰቡ በእነዚህ አይነት በየትኛውም ጉዳይ ላይ መጥቶ ማብራት ሊያስገባ የሚል የሚያነጋግራቸው ካለ ቀጥታ ለፖሊስና ለማብራት ኃይል ማመልከት እንዳለበት ነው። ንብረታችን ውጪ ነው ያመዘርጋት እንጂ የትኛውንም ንብረት የሚጠብቅ ህብረተሰብ ነው። ፖሊስ ደግሞ በእያንዳንዱ ትራንስፎርመር ጋር አይቆምም ስንት ብዙ ስራ አለበት። ዋናው ለዚህ ጥቆማ ለዚህ ትብብር ህብረተሰብ ነው ያካባቢው ህብረተሰብ ነው። እስከዛሬ የሚያዙ ህብረተሰብ ጥቆማ ነው። እንደዚህ አይነት ሌባ መንግስት እንትን ይሄን ዩኒቨርሱላም ሰው መወጣቂ ሁሉ እቃ መኪና ጭምራለሁ የሚገርም ነገር እንደዚህ አይነት ሌባ ላይ ፈጣጣ ነው ነው ተይ ከሌባ ተለየ ሌባ ነው ወጥ ከሌቦች ተለየ ነው ሌላ ሰው እንደኛ እንዳይበላ ነው ምለው ማብራት አይል ብሎ ሌላም ሌላም ይሄን ብቻ ይሄን እንትን ብቻ ላይ ሳይሆን ሌላው ነገር ላይ ጥንቃቄ ያስፈልጋል። በቃ በጣም ትልቅ ጥንቃቄ። እኔ በህግ ተቀጥቼው ተምረን የወጣሁት ጉደኞች ወይን ያከባብ ሰዎች ይሄን ድርጊት ውስጥ እንዳይገቡ ትክክለኛ የማብራት ኃይል ሰራተኛ መሆኑን አሉ። በተለያየ ማብራት ኃይል ሰራተኛ አሉ። እኔ ፖሊስ ነኝ የሚላለ፣ እኔ ደንብ ነኝ የሚላለ፣ እኔ ወረዳ ተወካይ ነኝ የሚላለ። ይሄ ሁሉ ተከትዬ ወንጀል ማንኛውም ሰው ወንጀል እንዳይሰራ እነሱን ለማስተማር እሞክራለሁ። አሁን ነገም ተነገወዲያ ወደ ሰፈሬ ወደ በአካባቢ ለማስተማር እሞክራለሁ። በተቻለ እኔ ወንጀል በወንጀል እንደተጠየቁ ሌላ ወደ ወንጀል እንዳይገቡ ከወንጀል ራሳችን እናረም ነው ማለት።
ከፕሮግራሙ እንግዲህ በርካታ ቆም ነገሮችን ጨብጣቸዋል ብለን ተስፋ እናደርጋለን። የሚመለከታቸው ባለድርሻ አካላትም እንግዲህ ሰዎች አገልግሎት ሲፈልጉ በአግባቡ ማገልገል እንዳለበትም ለመጠቆም እንወዳለን። እንደዚህ አይነት ደግሞ አጭበርባሪዎችም ሊኖሩ ስለሚችሉ ህብረተሰቡ አገልግሎቱን ብቻ ሳይሆን ሰዎቹ እነማን ናቸው የሚለውንም ነገር አጣርቶ መጠቀም እንዳለበትን ጠቁማለን። አሁንም እንሸጋገረው ወደ ዜናዎቻችን ነው። ኢንስፔክተር ተዘራፍሽ ዜናዎቹን እየመራ ከእናንተ ጋር ቆይታ ሊያደርግ በዝግጅት ላይ ይገኛል። ወደዚያው እንሸጋገር። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ፖሊስ ዜናዎቻችን ጋር ኢንስፔክተር ተዘራብ ሽርነኝ አብራችሁን ቆዩ። አንድ የህክምና ባለሙያን ጨምሮ 3 ግለሰቦች የህክምና ቁሳቁሶችን ከሆስፒታል ሰርቀው ሊወጡ ሲሉ እጅ ከፍንጅ ተይዘው ምርመራ እየተጣራባቸው እንደሚገኝ ተገለጸ። ኮንስታብል መልካሙ ዜና ተጨማሪ ዘገባ አለው። የወንጀል ድርጊቱ የተፈጸመው በጉልሌ ክፍለ ከተማ ወረዳ 1 ቅዱስ ጴጥሮስ ሆስፒታል ውስጥ ነው። በሆስፒታሉ የሚደረገው የጥበቃ እንግስቃሴ ጠበቅ ያለ መሆኑን የነገሩን የጥበቃ ሱፐርቪዥን ኃላፊው አቶ ዳንኤል ዝንቃርጌና የጥበቃ ሰራተኛው አቶ የሽጥላ ረጋ የተቋሙ የህክምና ባለሙያ የሆነው ግለሰብና 2 ግብረ አበሮቹ 40 ካርቶን የህሙማን መገልገያ ግላብ በተሽከርካሪ ጭነው ሊወጡ ሲሉ እጅ ከፈንጅ ይዘው ለፖሊስ ማስረከባቸውን አስረድተዋል። ብዙ አይነት ወንጀሎች ይፈጸማሉ። እነዛ ወንጀሎች ምን በኩል መቋጣር ለሚመዩ ነገር ስትራቴጂ ነድፈን ለተለት ክትትል ለተለት መመሪያ የተሰጣቸው ጥበቆች መቀመጥቻ ሳይሆን የሥራ ድርሻቸውን ተወጥተው ማንኛውም የመንግስት ንብረት አደራ ነው፣ አደራነቶችን በአግባቡ ተወጥተን የህዝብ ንብረት የራስ ንብረት ነው፣ ራስ ምን ተቀበል ንብረት ነው። ስለዚህ ሁሉም ጥበቃ ለተሰጠው የሥራ ድርሻ ኃላፊነት በአግባቡ ተወጥቶ የመንግስትና የራሱን ኃላፊነት መውጣት መቻል ያለበት እንደያለን ቀን በቀን ጧት ጧት ላይ ስልጣና አስጣለን። ይህ ወንጀል ሲፈጸም ሁሉም ርብራቤ አድርገዋል። ሁሉም ሰው ተገኝቶ ያለውን ኃላፊነት የመወጣት ፖሊሶች አማ የፖሊስ አመራር እጅግ በጣም ከኛ ጋር ሆኖ የመስራት ስራ ተሰርቷል። መካዚን አካባቢ አስገብቶ የጫኑ ነበር። መከናውን ተከታተለን። ከዛም በኋላ ተሰባሰብንና እኔም አላፊዎችም ወደ የስራ ባለድርቦች ጋር ተጋብለን ከዛ ፖሊሶችንም ጠራን። በዛ ሰዓት ደግሞ ፖሊሶችንም ጠራን። ከዛም ተገናኝተን ፍትሻውን ቀጠልን። መከናውን ቼክ አደረገን። እዛ ስናይ 40 ካርቶን ነው ግላብ ነው የሚለው። ከዛም ተያዘ ሹፌሩ ውስጥ ተጠየቀ። ሹፌሩና ያው ፋርማሲስቱ ውስጥ ነበሩ። ከዛም ተያዘ ወደ ፖሊስ ጣቢያ ገቡ። ተቋሙ ጉዳዩን ለፖሊስ ካመለከተ በኋላ 3 ተጠርጣሪዎችን ከነ ኤግዚቢቱ ተረክቦ ምርመራ የማስፋት ስራ እያከናወነ እንደሚገኝ በክፍለ ከተማው ፖሊስ መምሪያ ወንጀል መርማሪ የሆኑት ምክትል ሳጅን ባህሩ ጌትነት ገልጸዋል። በቁጥጥር ስር የዋለው የህክምና መገልገያ ግላብ 240 ሺህ ብር ይገመታል ሲሉም ነው የተናገሩት መርማሪው። ተጠርጣሪዎች ብዛታቸው 3 ነው። አንደኛ ተጠርጣሪ የጴጥሮስ ሆስፒታል የፋርማሲስት ባለሙያ ሲሆን ሁለተኛ ተጠርጣሪ ደግሞ የተሽከርካሪ ሹፌር ነው። ሶስተኛ ተጠርጣሪ ደግሞ የዚው የግቢው የጉልበት ሰራተኛ ናቸው። የህክምና መገልገያ ግላብ ከመጋዘን አውጥተው ሲወጡ በጥበቃዎች ነው እጅ ከፍንጅ ያዟቸው። የምርመራ መዝገቡ አሁን ያለበት ሁኔታ ያው በምርመራ ላይ ነው። ተቋማት ንብረቶቻቸውን ከስርቆት ለመታደግ የሚያደርጉትን ጥበቃ አጠናክረው መቀጠል እንዳለባቸውና ማህበረሰቡም እንደራሱ ንብረት በመቁጠር ሊጠብቃቸው እንደሚገባ መርማሪው ምክትል ሳጅን ባህሩ አስገንዝበዋል። የሚማሩባቸውን ፕላዝማዎች የሰረቁ 5 ተማሪዎች ላይ አቃቢ ህግ ክስ መመስረቱን ፖሊስ ገለጸ። ዋና ሳጅን ዘላለም አበበ ዝርዝር አለው። ተከሳሾቹ ወንጀሉን የፈጸሙት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ቦታው አየር ጤና ሁለተኛ ደረጃ መሰናዶ ትምህርት ቤት ውስጥ ነው። ተጠርጣሪዎቹ በትምህርት ቤት ውስጥ እንደሚማሩና የሚማሩባቸውን 2 ፕላዝማዎች ሰርቀው እንደተሰወሩ ጉዳዩን በአፋጣኝ ለፖሊስ ማሳወቃቸውና ፖሊስም ተከታትሎ በመያዝ ለፍርድ ማቅረቡ የሚበረታታ መሆኑን የገለጹት የትምህርት ቤቱ ርዕሰ መምህር አቶ ጥበቡ ኃይልዬ ሲሆኑ በቀጣይም ወንጀል እንዳይፈጸም ወላጆችና መምህራን የተማሪዎችን ውሎና እንቅስቃሴ በመከታተል ኃላፊነታችንን መወጣት
መወጣት አለብን ብለዋል። ተማሪዎች በዚህ አይነት ስነ ምግባር አይተበቁም። ከፍተኛ የሆነ የስነ ምግባር ችግር እንዳለባቸው ከጸጉራቸውም ጭምር አጠቃላይ ወደ ትምህርት ቤት ሲመጡ የትምህርት ግብአት ደብተር መጽሐፍ ይዞ ከመምጣትም ጭምር ሲያስቸግሩ ነው የነበሩ ተማሪዎች ናቸው። እነኚህ ተማሪዎች ወላጆቻቸውን ጠርተን ያነጋገርናቸውም ተማሪዎች አሉ። እነኚህ ተማሪዎች በዚህ ድርጊት መሳተፋቸው ከወላጅም የቀረ ስራ እንዳለ በእኛ በኩልም የተቻለንን ብናደርግ እንኳን የቀሩ ስራዎች በሁላችን ላይ አሳይመንት እንዳለ ያሳያል። ይሄ ከፍተኛ የሆነ መማሪያውን ፕላዝማ መውሰድ ተማሪ እንግዲህ ይሄ ከፍተኛ የሆነ የስነ ምግባር ዝቅጠት ነው። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የአየር ጤና አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አየለ ተሾመ እንደገለጹት ወንጀሉ እንደተፈጸመ የትምህርት ቤቱ የሥራ ኃላፊዎች ወደ ፖሊስ ጣቢያ መጥተው ባመለከቱት መሰረት ተከሳሾቹን በመያዝና አስፈላጊው ምርመራ በማጣራት የክፍሉ አቃቢ ሕግ በአምስቱም ግለሰቦች ላይ ክስ እንደመሰረተባቸው ተናግረዋል። የክትትል ፖሊሶችን በማሰማራት ለረጅም ጊዜ የፈጀ ምርመራ ማለት ይቻላል አሁን እስካለንበት ጊዜ ማለት በሚቻል ደረጃ መረጃዎችን ስናሰባስብ ቆይተን በመጨረሻ ላይ የዛው ክፍል ተማሪዎች የሆኑ በበር ገብተው በጓሮ አጥር ቴሌቪዥኖችን ፈተው ይዘው በመውጣት በባጃጅ በመጫን ለግለሰብ ተሸጠው በግለሰብ ቤት ውስጥ እየተጠቀሙበት እያለ ልናገኝ ችለን ምርመራ መዝገባችን አጠናቀን ኤግዚቢታችንን ገበያ አድርገን አስፈላጊ የሚባለውን ማስረጃዎችን አሰባስበን ተከሳሾቹን ፍርድ ቤት አቅርበን እንዲሁም የምርመራ መዝገባችንን አጠናቀን ለአቃቢ ሕግ ልከን አቃቢ ሕግ ክስ የመሰረተበትና በአፋጣኝ ችሎት በሚባለው አቅርበን ለማስቀጣት በሂደት ላይ ያለንበት ሁኔታ ነው ያለው። ከተለያዩ ቦታዎች ተሰርቀው የተከማቹ ሞባይል ስልኮችና ላፕቶፕ ኮምፒውተሮች በቁጥጥር ስር ዋሉ። ህብረተሰቡ በወንጀል መከላከል ስራ ላይ የሚያደርገው ድጋፍ ለዚህ ውጤት መገኘት አስተዋጽኦ ማበርከቱም ተገልጿል። ኮንስታብል ፍጹም በቀለ ዝርዝሩን አዘጋጅቷል። ህብረተሰቡ ለፖሊስ እያደረገ ባለው እገዛ ውጤታማ የወንጀል መከላከል ስራ እንደሚገኝ የተገለጸውና እንደማሳያ የተጠቀሰው ባራዳ ክፍለ ከተማ ወረዳ 2 ልዩ ቦታው ታደሰ ቸኮል ህንጻ አካባቢ ላይ በስርቆት የተከማቹ 47 የተለያዩ የሞባይል ስልኮች፣ 6 ላፕቶፕና 8 ታብሌት ስልኮችን ህብረተሰቡ በሚያከናውነው የወንጀል መከላከልና በሚሰጠው ጥቆማ ተይዞ ምርመራ እየተጣራ መሆኑን የአትክልት ተራ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ምክትል ሳጅን ሃይማኖት ይበልጣል ገልጸው ህብረተሰቡ የአካባቢውን ሰላም በማስጠበቅም ረገድ ስራውን አጠናክሮ ሊቀጥል እንደሚገባ ገልጸዋል። ታደሰ ቸኮል ህንጻ አንደኛ ፎቅ ላይ ህብረተሰቡ ጥቆማ በተሰጠን መሰረት የፍርድ ቤት መመርመሪያ ትእዛዝ አውጥተን ከህብረተሰቡ ጋር ታማኝ ባለበት ያው በተጠቆመው ቦታ ላይ ሄደን ፍተሻ ነው ያደረግን። ስንፈትሽ ወደ 63 ኤሌክትሮኒክስ እቃዎች አግኝተናል። የተጠቀሱት ንብረቶች ዋጋ ግምታቸው በግምት ስናስቀምጣቸው ወደ 100 ሺህ ብር የሚገመቱ ንብረቶች ናቸው። በእነዚህ ላይ ምርመራ መዝገብ አደራጅተን እያጣራን እንገኛለን። ለቀጣይም ለህብረተሰቡ ይፋ የምናደርግበት ይሆናል። ምርመራ መዝገቡ እንዳጠናቀቅ ወጣቱ የግድ ለእኛ ጎን ሆኖ ጥቆማ መስጠት አለበት። ህብረተሰቡም እኛን ቀን ሌት ሳይል በ24 ሰዓት ውስጥ የተሰጠ ስልክ አለ፣ ጥቆማ በማናቸውም ሰዓት በፖሊስ ሴንተር የተቋቋመ አለ፣ በወንጀል መከላከል አለ፣ በወንጀል ምርመራ አለ፣ እንዲሁም የተለያዩ ዘርፎች ስላሉ በዚያ መሰረት ህብረተሰቡ ለኛ ጥቆማ ሲሰጠን በአግባቡ እንወጣለን የሚል እምነት አለን። አንዳንድ ያነጋገርናቸው የአካባቢው ነዋሪዎች ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ሁሉም ዜጋ የመዲናዋን ሰላም በንቃት ሊጠብቅ እንደሚገባ ገልጸዋል። እስካሁን ሲያደርጉ የነበረውን ድጋፍና እንቅስቃሴ ከፖሊሱ ጋር በመቀናጀት ከዚህ በበለጠ አጠንክሮ መቀጠል አለበት። ሰላም ውድ ዋጋ ያላት ነገር ናት። ዝም ብላ ቀላል ነገር አይደለችም። ሰላምን ማጣት ማለት ሌሎች የምናያቸው ሀገሮች አሉ። ሰላማቸውን በማጣት ሀገሮቻቸው ምን ደረጃ እንደደረሱ፣ እንዴት እንደፈረሱ፣ እንዴት አድርገው መኖር እንዳቃታቸው አይተናል። ስለዚህ እኛ እዛ ደረጃ መድረስ የለብንም። እዛ ደረጃ ለመድረስ አይደለም፣ እሳቤውን ራሱ ከእሳቤው ተነስተን እንዲህ አይነት እሳቤ ካላቸው ማህበረሰቡ እየጠቆመ ቀጥታ ለፖሊስ እያሳወቀ ፖሊስ ደግሞ እየተከታተለ ከእግር ከእግር እየተከታተለ እርምጃ እንዲወስድባቸው ማህበረሰቡ የራሱን ተሳትፎ ያደርጋል። በጣም ጠንቃቃ ሆነንና ጸጉረ ልውጦችን ተከታትለን እነዛን ሰዎች መግቢያ መውጫቸውን ለዚህ ለጸጥታ አካል አሳልፈን መስጠትም አለብን። ለምን አገራችን ያለችበት ሁኔታ በጣም አስቸጋሪ ጊዜ ስለሆነ ሰላማችንን እስከሚረጋገጥ ድረስ እኛም የራሳችንን ንቁ ተሳትፎ ማድረግ እንዳለብን ነው።
የሼድ ሱቅ እንዲሰጥህና እንድትሰራበት አድርጋለሁ በማለት 15 ሺህ ብር ጉቦ የተቀበለው የአስተዳደር ሰራተኛ በፖሊስ እጅ ከፍንጅ ተያዘ። ዘገባው የሳጅን አዳነ ደስታ ነው። ዝርዝሩን ያቀርበዋል። ተጠርጣሪ ወንጀል ተግባሩን የፈጸመው በክፍለ ከተማ ወረዳ 13 ገርጂ መሶባ በሻ ተብሎ ከሚጠራው አካባቢ አንድን ግለሰብ የሼር ሱቅ አሰጥቼ እንድሰራ አድርጋለሁ በማለት 15 ሺህ ብር እንዲሰጠው በመጠየቅ ተቀጣጥረው ብሩን ሲቀበል እጅ ከፍንጅ መያዙን የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ምክትል ሳጅን ተመስገን በአምላክ ገልጸዋል። የግል ተበዳይ ከዚህ ቀደም ሲል በቦሌ ወረዳ 13 ጥቃቅንና አነስተኛ ተደራጅቶ የመስሪያ ሼድ ወይም ሱቅ ተሰጥቶት ሁለተኛ ፎቅ ላይ ሲሰራ የቆየና የሁለተኛ ፎቅን ወደ ወለል ላይ ለመቀየር የጥቃቅንና አነስተኛና እንዲሁም የወረዳዎችን ሰራተኛ በሚጠይቅበት ሰዓት ማመልከቻ እንዲያስገባና እንዲሁም የኢትዮጵያ 150 ሺህ ብር እንደሚያስፈልገው ይነጋገራል። ከዚህም በኋላ ይኸው ብር ካላመጣ እንደማይቀየርለት ይነግሩታል። ተወልደም ወደ ፖሊስ መምሪያችን በመምጣት እንደዚህ ገንዘብ እየተጠየቀ መሆኑን ሪፖርት ያደርጋል። እኛም ቀጥታ ክትትል መድበን ልክ የግል ተበዳይና ተጠርጣሪ ተገናኝተው ለተጠርጣሪው ብሩን ሲቀበል እጅ ከፍንጅ በክትትል አባሎቻችን መሰረት ተይዟል። የፊት ገጻቸውና ስማቸው እንዲጠቀስ ያልፈለጉ የግል ተበዳይ በወረዳው ህንፃ ላይ የንግድ ስራ እየሰሩ ለስራቸው ቦታ አመቺ ባለመሆኑ ምክንያት የመስሪያ ቦታ እንዲሰጣቸው መጠየቃቸውን ገልጸው ግለሰቡ 150 ሺህ ብር ጠይቋቸው ቅድሚያ 15 ሺህ ብር እንዲሰጠው መጠየቁን ገልጸዋል። አልባሳት ችርቻሮ ነው ስራችን። በቃ ምንም ገበያ ስለሌለው ፎቅ ላይ ወጥቶ የሚገዛን ስለሌለ እንዲቀይሩልን ሁልጊዜ እያመለከትን ነበር። መጀመሪያ ማመልከቻ የምናስገባ ሰዎች እዛ ችግር ያለብን ሰዎች ስለሆነ ቅድሚያ የሚሰጠው በመመሪያው ያንንትን ብዬ ስጠይቃቸው እንቀይርልሃለን ብር አንጣል እሺ አልኳቸው። ምክንያቱም ይችን ለፖሊስ ተናግሬ ለመንግስት ተናግሬ በቃ እንዲያው ይሄንን ግፍ እኔ ብቻ አይደለሁም ሌሎችም የተበደሉ ሰዎች ስላሉ ይሄን ግፍ እንዲታወቅ ለማድረግ አስቤ እሺ አልኳቸው። መንግስትና ህዝብ የጣሉባቸውን ኃላፊነት ወደ ጎን በመተው የማይገባቸውን ጥቅም ለማግኘት በማሰብ ስልጣናቸውን ያላግባብ የሚጠቀሙ አካላትን በማጋለጥ የህግ የበላይነትን ማስጠበቅ ይገባል ሲሉ ምክትል ሳጅን ተመስገን በአምላክና የግል ተበዳዩ አሳስበዋል። ሙስና ደግሞ ካልጠፋ ሰርተን የምንለወጥበት መንገድ ምንም የለም፣ ሊሆንም አይችልም። ከ150 እስከ 200 እስከ 300 ሺህ ተቻልክ ነው ያሉኝ። እኔን ራሱ ይህን ኢንፎርሜሽን ነግረውኛል፣ እንዲበረታታ ማለት ነው እንዲከፍል። እኔ ግን እንደዚህ አይነቱ ነገር ስለማልቀበለው ለፖሊስ አጋልጬ እዚህ አሁን ያለበት ደረጃ ላይ ተደርሷል። ወደፊትም ይህንን ስራ ያጠናክር ይቀጥላል። በተለያዩ ቦታዎች የተለያዩ አገልግሎት የሚሰጡ ሰዎች የሚታዩ ክፍተቶች አሉ። ስለዚህ እነዚህም ህብረተሰቡ ዝም ብሎ ገንዘቡን ከመስጠት እንደዚህ በቃ እንደዚህ አላግባብ የሚጠይቁ ሰዎችን፣ ህገወጥ ስራ የሚሰሩ ሰዎችን እንደዚህ እያጋለጠ ከፖሊሱ ጎን በመሆን ለህግ አሳልፎ መስጠትና እንዲማሩ ማድረግ አለበት የሚል ሀሳብ። በቂርቆስ ክፍለ ከተማ በህገ ወጥ መንገድ የከበረ ድንጋይ ለመሸጥ ሲንቀሳቀሱ የተገኙ ግለሰቦች ተይዘው ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ዘገባው የምክትል ሳጅን አባብል ከበደ ነው። ተጨማሪ አላት። ተጠርጣሪዎቹ በቁጥጥር ስር የዋሉት በቂርቆስ ክፍለ ከተማ ወረዳ 8 ካዛንቺስ መናኸሪያ አካባቢ ከምሽቱ 1 ሰዓት ሲሆን ነው። ፖሊስ መደበኛ ስራውን እያከናወነ በነበረበት ወቅት ባደረገው ድንገተኛ ፍተሻ 3 ግለሰቦችን ከ12 ኪሎ ግራም የከበረ ድንጋይ ጋር እጅ ከፍንጅ ይዞ ምርመራ እያጣራባቸው መሆኑን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን የጸደውን የው ተናግረዋል። ተጠርጣሪዎች ብዛታቸው 3 ሲሆኑ ህገወጥ የከበረ ማዕድን 12 ኪሎ ግራም የሚመዝን ይዘው በፖሊስ የተያዙ በመሆኑ ይዘን እኛም ማስረጃዎቻችን አሰባስበን መዝገብ አደራጅተን በምርመራ ላይ የምንገኝ መሆኑን። ይህ ህገ ወጥ ተግባር መንግስት ማግኘት ያለበትን ገቢ እንዳያገኝ ከማድረጉም በተጨማሪ በህግም እንደሚያስጠይቅ ገልጸዋል። እነዚህ የከበረ ማዕድናት በህገ ወጥ መንገድ የሚዘዋወሩ ከሆነ መንግስት የሚያገኘውን ጥቅም፣ ሀገር የሚያገኘውን፣ ህዝብ የሚያገኘውን ጥቅም የሚያሳጣ በመሆኑ ይህንን ወንጀል ህብረተሰቡ ከፖሊስ ጋር ከሚመለከታቸው አካላት ጋር ተቀናጅቶ እንደዚህ አይነት ወንጀሎችን መከላከል፣ ይዞ ሲገኝም ደግሞ መያዝ፣ ለፖሊስ ጥቆማ መስጠት፣ ተገቢውን ክትትል በማድረግ
ለህግ ማቅረብ ያስፈልጋል ማለት ነው። ድርጊቱ በ1997 ዓ.ም ምረት በወጣው የፌደራል ወንጀል ህግ ማንንም ሰው ህገ ወጥ በሆነ መንገድ የከበሩ ማድናት እንደ ወርቅ፣ ፕላቲኒየምና የከበሩ ድንጋዮችን ለመጠበቅ ወይም ዝውውርን ለመቆጣጠር የወጣውን ህግ በመጣስ ወንጀል ያደረገ እንደሆነ በአንቀጽ 346 የተወሰነውን ቅጣት ማለትም ከ10 ዓመት ያልበለጠ እስራትና ከ50 ሺህ ብር ያላነሰ የገንዘብ ቅጣት እንደሚያስቀጣ የወንጀል ህጉ ይደነግጋል። በትዳራችሁ ደስተኛ ያልሆናችሁ ትዳራችሁ እንዲቃና አድርጋለሁ የሚል ማስታወቂያ በመለጠፍ የማታለል ወንጀል የፈጸመ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሳሪስ አካባቢ ፖሊስ ጣቢያ አስታወቀ። ዘገባው የምክትል ሳጅን ደጀኔ ውልፋታ ነው። ምክትል ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርባል። ተጠርጣሪው በትዳራችሁ ደስተኛ ያልሆናችሁ ትዳራችሁ እንዲቃና አድርጋለሁ፣ ገንዘባችሁን አበዛላችኋለሁ የሚሉና ሌሎች ማታለያዎችን የያዘ ማስታወቂያ የእምነት ተቋማት በሚገኙባቸው ቦታዎችና በሌሎች አካባቢዎች በመለጠፍ የማታለል ወንጀል ፈጽሟል። ይሄው ተጠርጣሪ ልጃቸውን ከትዳሯ እንዳፋታት የሚናገሩት የግል ተበዳይ አቶ ዘላለም መንግስቱ ሴት ልጃቸው በማስታወቂያው ላይ ባገኘችው ስልክ ቁጥር ደውላ ስታነጋግረው በትዳሯ ደስተኛ አለመሆኗን ካረጋገጠ በኋላ ከባሏ እንድትፋታ አለበለዚያ ግን ለህይወቷ አስጊ መሆኑን በማሳመን ከአዲስ አበባ ውጪ ወደ ሌላ አካባቢ እንድትሄድ አድርጓታል ብለዋል። የልጃቸው በድንገት መሰወር ያሳሰባቸው ወላጆችም ልጃቸው የት እንዳለች ማወቅ የሚፈልጉ ከሆነ በባንክ ገንዘብ እንዲያስገቡለት ተጠርጣሪው ደውሎ እንደነገራቸውና 14 ሺህ ብር ካስገቡለት በኋላ ተጨማሪ ገንዘብ ሲጠይቃቸው ጉዳዩን ተጠራጥረው ለፖሊስ ማሳወቃቸውን አቶ ዘላለም ገልጸዋል። ስልክ ከዚህ ሰውዬ ጋር እየተደዋወለች እኛ ሳናውቅ እናት አባት ሳናውቅ ስትነጋገር ቆይታለች። ስትነጋገር ምንድነው የሚላት እሱን አጣቀውም በመልክ ድምጹ ያባቶችን የራሱ ያልሆነውን ድምጽ ያባቶችን ድምጽ በመምሰል መውጣት አለብሽ ከቤት ካልወጣሽ ታብጃለሽ ሲላት ልጅት ጸበል ብላ ለጓደኛዋ ለእናት አባሳት ነገር ትወጣለች። ስልክ ተላከ። በዚህ ስልክ ስለ ልጃችሁ ጉዳይ አናግሩ የሚል ያንን ስልክ ደወልንና አናቃቸውም። ልጅት ልታብድ ነበር ሆነ ቦታ አስቀምጫታለሁ አብዳ ነበር እንዳታብድ አርጃታለሁ እና እየጠበቅኳት ነው የሚል ሐሳብ ነገረ። 14 ሺህ ብር አስገባ። እንደገና 12 ሺህ ብር ያስፈልጋል። አሁንም ይሄ ካልሆነ መፍትሄ አይኖረውም። አይ ይሄ ነገር የለንም ዛሬ በቃለ ህይወት ይመልሱልን ስንላቸው ተገንዘብሽ ተልጅሽ የሚል ቃል ሰጠን። ከዚያ በኋላ ወደ ህግ መጣን። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሳሪስ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ሽፈራው ተሾመ ከአዲስ ፖሊስ ጋር ባደረጉት ቆይታ ፖሊስ የቀረበለትን አቤቱታ ተቀብሎ አስፈላጊ ማስረጃዎችን በማሰባሰብ ባደረገው ክትትል ተጠርጣሪውን በቁጥጥር ስር አውሎ ምርመራ በማጣራት በአቃቢ ህግ ክስ እንደተመሰረተበት ተናግረዋል። የታሰሩ ሰዎችን አስፈታለሁኝ፣ ሀብት ያጡ ሰዎችን ሀብት አስገኝላቸዋለሁኝ፣ እየታመሙ ሰዎችን ለማንኛውም የበሽታ አይነት መድኃኒት፣ የባህላዊ መድኃኒት እሰጣለሁ ብሎ ነው ቃል የሚገባላቸው። መጀመሪያ ገንዘብ ይጠይቃል። ከዛ ያንን ገንዘብ ከጠየቀ በኋላ ሰዎች ሲያስገቡለት ግን ማታለል ነው፣ ያን ተግባር አይፈጽምም። ይህን መረጃ ከደረሰን በኋላ ምርመራ መዝገብ ካደራጀን በኋላ የት አካባቢ ነው የሚንቀሳቀሰው የሚለውን ስናይ የፍርድ ቤት መያዣና መያዣ ትእዛዝ በማውጣት ቦታው ድረስ ነው የሄድነው። የተለያዩ የማታለያ ዘዴዎችን በመጠቀም ወንጀል የሚፈጽሙ ግለሰቦች መኖራቸውን ህብረተሰቡ ተገንዝቦ አስፈላጊውን ጥንቃቄ ሊያደርግና አጠራጣሪ ጉዳይ ሲያጋጥም ለጸጥታ አካላት ማሳወቅ እንዳለበት መልእክት ተላልፏል። በተለያየ ጊዜ በታክሲ እየተመላለሰ ከተሳፋሪዎች ላይ ሞባይል ስልክ ሲሰርቅ የነበረው ተጠርጣሪ ከዚህ ቀደም በሰረቃት የግል ተበዳይ አማካይነት እጅ ከፍንጅ ተይዟል። ሲያዝም አጠገቡ ከነበረችው ግለሰብ ስልኳን ወስዶባት እንደነበር ተገልጿል። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ አላት። ተጠርጣሪው ወንጀሉን ሲፈጽም እጅ ከፈንጂ ተያዘው መስከረም 25 ቀን 2015 ዓመተ ምህረት መነሻውን ከ6 ኪሎ ወደ ፈረንሳይ አድርጎ ተሳፋሪዎችን በጫነ ታክሲ ውስጥ በየካ ክፍለ ከተማ ወረዳ 1 ልዩ ቦታው ኬላ ማዞሪያ በመባል ከሚታወቀው ቦታ ላይ ነው። የግል ተበዳይ ከሆኑት መካከል ገነት ፈለቀ ትባላለች። ከ3 ቀን በፊት ከ6 ኪሎ ወደ ፈረንሳይ በሚሄድ ታክሲ ተሳፍራ በምትሄድበት ጊዜ አጠገቧ የተቀመጠ ሰው ስልኳን እንደሰረቀባት ታስታውሳለች። አሁንም በዚያው መስመር ተሳፍራ እያለ አብሯት በአንድ ወንበር ተቀምጦ የነበረውንና የተለየ እንቅስቃሴ
ሲያሳይ የነበረና የምትጠረጥረው ግለሰብ በመታይበት ጊዜ ተከታትላ በህግ በማስያዟ ስልኳ ከተጠርጣሪው ላይ መገኘቱን ትናገራለች። ታክሲ ውስጥ ገባሱም እኔም ገብቻለሁ አየሁት። ፈረንሳይ ስንደርስ ወረደ እኔም አብሬ ወረድኩኝና የሪ ቢየት ስጮህ ይሄ ሰው እየሰረቀኝ ነው ብዬ ዘው ታክሲ ውስጥ ነገርኳቸው። ያሉ አስጂ ሲል ግዜ እኔም እየጮኩኝ ያለቀስኩኝ ነበር። ሲቪል የለበሰም ሹፌር ፖሊስ አለ አብሮ እሱ ያዘው ገባን መኪና ውስጥ እዚህ ኬላ ደረስን። ከዛ መጣን ፖሊስ ጣቢያ ወደዚህ እየመጣን ያለ ፖሊሱ አብሮኝ ያለ ፖሊስ ምን አይነት ስልክ ነው የጠፋብሽ ሲለኝ ቴክኖ ነው አልኩት። ሲፈትሸው ከጎን ከንትን ውስጥ አገኘ። ፊቷ እንዲታይና ስሟ እንዲጠቀስ ያልፈለገችው ሌላኛው የግል ተበዳይ በሰዓቱ ከተጠርጣሪው ጋር አብራ ተቀምጣ እያለ ከቦርሳዋ ስልኳን መወሰዱን ሳታውቅ ገነት ፈለቀ ሲዛ በሚፈተሽበት ጊዜ ስልኳ እንደተገኘላት ትናገራለች። ሹፌር ዋክን እርዳት ተቀበልላት አልኩኝ እኔ። ያኔ ሹፌሩም ወረደ ተያዘላት አገኘችው አልኩኝና ፊቴ መለስኩኝ። ከመቅስፈት ይዘውት መጡ። ከዛ ጋቢን አስገቡት። እንዴ እሷ ከፊት ነው ያለችው፣ ሰውየው እኮ ከኔ ጋር ነው የተቀመጠው የነበረው ብዬ ስልኬ ቦርሳዬ መፈተስ ስጀምር የኔ ስልክ የለም። አረ የኔ ስልክም የለም እያልኩኝ ኦልሬዲ እንዳያመልጣቸው ጋቢን አስቀምጠውታል እሱን። ከዛ የኔን ስልክ ይሄን ያንቺ ስልክ ብለው ሰጡ። ከስራ ባልደረቦቹ ጋር በስራ ላይ የነበሩት የፈረንሳይ አካባቢ የፖሊስ ጣቢያ የወንጀል መከላከል አባል የሆኑት ረዳት ሳጅን ሰፈሩ አሚን ተጠርጣሪውና ኤግዚቢቱን ይዘው ለምርመራ ክፍሉ ማስረከባቸውን ይናገራሉ። ጨዋት ነበረ። በጨዋት በሩጫ ሄድኩና ቦታ ላይ ሲደርስ ቦታ ላይ ደርሼ ሌባ ነው ተጠርጣሪ ነው ያስተባልኩ ያዝኩ። ወደ ዳር አውጥቼ ስልክን የሰረቀው ሲሉኝ ወደ ዳር አውጥቼ ፈተሽኳቸው። ፈትሼ ሲለው ስልኩ ሁለት ስልክ ከኪስ ተገኘው። ልጅቷ ጮኸችና በቃ ስልክ የኔ ናት ስትለኝ ምን አይነት ስልክ ነው ያዝሽው ሲላት ቴክኖ ስልክ ነው ያዘው። ከዛ በኋላ ስልኳን በልጅቷ አልመለስኳትም በእጄ ይዤ ወደ ጣቢያ መራው ለመርማሪ አስተረከብኳት። ከ290,000 በላይ ሐሰተኛ የአሜሪካ ዶላር ይዞ የተገኘ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ ተገለጸ። ምክትል ሳጅን ጤናው ፈጠነ ተጨማሪ አለው። በቁጥጥር ስር የዋለው ተጠርጣሪ ካሜሮናዊ ዜግነት ያለው ነው። ተጠርጣሪው የሐሰት ምክንያት በመፍጠር አንድን ግለሰብ መንገድ ላይ ከተዋወቀ በኋላ ወደፊት በስፋት ተገናኝቶ ለማውራትና አብሮ ለመስራት እንደሚፈልግ በመግለጽ ከግለሰቡ ጋር የስልክ አድራሻ ተለዋውጠው ይለያያሉ። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ሰላማዊት አማረ እንዳስረዱት ይህ ካሜሮናዊ ተጠርጣሪ ለማታለያ ዘዴ የሚጠቀምበትን የፈጠራ ወሬ በማዘጋጀት ወላጅ አባቱ የተባበሩት መንግስታት ድርጅት ውስጥ ይሰሩ ነበር ለእርዳታ የሚውል 5,000,000 ዶላር እንዳሰባሰቡና በዚህ መሀል ግን ገንዘቡ ለተፈለገው አገልግሎት ሳይውል በሞት እንደተለዩት ከተሰበሰበው ዶላሩ ውስጥም 2,000,000 ዶላሩን በዲፕሎማቶች አማካይነት ወደ ኢትዮጵያ አስመጥቶ በኢንቨስትመንት ስራ ላይ መሰማራት እንደሚፈልግ ለግለሰቡ ይገልጽለታል። በኢንቨስትመንት ስራው ላይ አብሮ መሳተፍ የሚፈልግ ከሆነ 1,480,000 ብር እንዲያዋጣ በተጠርጣሪው ጥያቄ የቀረበለት ይሁ ግለሰብ ሁኔታውን በመጠራጠር ለጸጥታ አካላት ጥቆማ እንደሰጠና በተደረገበት ክትትል መስከረም 30 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት አደባባይ ጣዕም ዳቦ ቤት ተብሎ በሚጠራው አካባቢ በፖሊስ ቁጥጥር ስር መዋሉን መርማሪዋ ተናግረዋል። በወቅቱም በግለሰቡ ላይ በተደረገ ፍተሻ 297,700 ሐሰተኛ የአሜሪካ ዶላር፣ 3,600 ሐሰተኛ ብርና እንዲሁም ሐሰተኛ ገንዘብ ለማዘጋጀት የሚጠቀምበት ማሽንና ሌሎች ኬሚካሎች እጅ ከፍንጅ እንደተያዙና በተጠርጣሪው ላይ ምርመራ እየተጣራ እንደሚገኝም ተጠቅሰዋል። መሰል ወንጀሎችን ለመከላከል ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባ ያሳሰቡት ዋና ሳጅን ሰላማዊት አማረ ነዋሪው ጥቆማ የመስጠት ልምዱን አጠናክሮ እንዲቀጥልም መልእክታቸውን አስተላልፈዋል። በርካታ ሰዎች ይህን መሰል ወንጀል የሚፈጸምባቸው አሉ። ስለዚህ ጥንቃቄ ማድረግ መቻል ያለባቸው በተጨባጭ ማሳወቅ ነው። ለሚመለከተው የጸጥታ ክፍል አሳውቆ ተጠያቂ ማድረግ ነው። ይህን ይዞም የተገኘውም እነሱም ተጠያቂ ላለመሆን ጥንቃቄ ማድረግ ነው። በኮንትሮባንድ ወደ ሀገር ውስጥ የገቡ ከ10,000,000 ብር በላይ የዋጋ ግምት ያላቸው ስማርት ስልኮችን ከሶስት ተጠርጣሪዎች ጋር በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። ኢንስፔክተር መቤት ሀብታሙ
በህገወጥ መንገድ ወደ ሀገር ውስጥ የገቡና በአጠቃላይ ዋጋ ከ10 ሚሊዮን ብር በላይ የሚገመት ስማርት ስልኮች በቁጥጥር ስር የዋሉት በኮርፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው በተለምዶ 2 ቁጥር አውቶቢስ ማዞሪያ አካባቢ ነው። የጉዳይ መርማሪ ሳጅን ሙልጌታ ጫኔ እንደገለጹት ፖሊስ በህግ አግባብ ባከናወነው ተግባር በወንጀሉ የተሳተፉ ግለሰቦችን ጨምሮ ሞባይል ስልኮቹና ስልኮቹን በማጓጓዝ የተሳተፉ 2 ተሽከርካሪዎች በቁጥጥር ስር ውለው ምርመራ እየተጣራ ይገኛል። ዋጋ ግምቱ ከ10 ሚሊዮን ብር በላይ የሆኑ ብዛታቸው 715 የሆኑ ሳምሰንግ ስልኮችና ብዛት ያላቸው የሞባይል ቻርጀሮች የተገኙ ሲሆን ከዚህ ጋር በተያያዘ እነዚህን የኮንትሮባንድ እቃዎችን የሚያጓጉዝ የሰሌዳ ቁጥር ኮድ 3B50684 አዲስ አበባ ፒካፕ መኪና የሰሌዳ ቁጥር ኮድ 3A56908 አዲስ አበባ ዶልፊን መኪና እና 3 ተጠርጣሪዎች ጋር ተይዞ በክፍላችን ያው ምርመራ እያጣራን እንገኛለን። ከተያዙት ስማርት ስልኮች መካከል 455ቱ በፒካፕ ተሽከርካሪው ሳልባቲዮ የነዳጅ መያዣ ታንከር አካባቢ በተለምዶ ሻግ ወይም መደበቂያ ተሰርቶ ተደብቀው የተገኙ ሲሆን ቀሪዎቹ 260 ስማርት ሞባይል ስልኮች ደግሞ ግለሰቦቹ ተከራይተው ከሚኖሩበት ቤት በብርበራ እንደተያዙ ታጅን ሙልጌታ አስረድተዋል። በከተማችን በተመሳሳይ ሁኔታ የሚፈጸሙና ሌሎች ወንጀሎችን ለመከላከል መኖሪያ ቤት የሚያከራዩ ግለሰቦች የተከራዮቹን ማንነት የሚሰሩትን ስራ በአግባቡ በማረጋገጥ ኃላፊነታቸውን ሊወጡ እንደሚገባ የጠቀሱት መርማሪው ህብረተሰቡ መሰል ህገወጥ ድርጊቶችን ሲመለከት ለጸጥታ አካላት በመጠቆም ትብብሩን አጠናክሮ መቀጠል አለበት ብለዋል። በመጨረሻም የውጭ ዜና። የጋምቢያ ፖሊስ ከውጭ በሚገቡ መድኃኒቶች 66 ህጻናት መሞታቸውን ተከትሎ ምርመራ ጀመረ። ከፍራንስ 24 የተገኘውን መረጃ ምክትል ሳጅን ጤናው ፈጠነ እንደሚከተለው አዘጋጅቶታል። Police in the Gambia have started investigations into the death of 66 children. የጋምቢያ ፖሊስ በደርዘን የሚቆጠሩ ህጻናት ሞት ላይ ምርመራ መጀመሩን አስታወቀ። የ66 ህጻናት ህይወት ማለፉን ተከትሎ አብዛኞቹ በኩላሊት ህመም ምክንያት ከፍተኛ ጉዳት የደረሰባቸው መሆኑን የፖሊስ መኮንኖች በመርመራ ላይ መሆናቸውን ፖሊስ በመግለጫው ገልጿል። የህጻናቱ ሞት የተሰማው ፕሬዝዳንት አዳማ ባሮ ከውጭ በሚገቡ መድኃኒቶች ላይ የተሻለ የጥራት ቁጥጥርን ጨምሮ የጤና እርምጃዎችን እንደሚያሳድጉ ቃል ከገቡ ከአንድ ቀን በኋላ ነው። ከውጭ የገቡት የሳል ሽሮፕ ሰዎችን ለሞት የመዳረጉ ስጋት እየጨመረ ነው። ባሮ እንደተናገሩት ገሩት መንግስት የዚህ ክስተት ችግር ለመፍታት ዝግጁ መሆኑን ለሁላችሁ ማረጋግጣለሁ ብለዋል። የዓለም ጤና ድርጅት በህንድ ውስጥ በተሰራው 4 የሳል ሽሮፕ ላይ ማስጠንቀቂያ ሰጥቷል። የላብራቶሪ ምርመራ ተቀባይነት የሌላቸው ለህይወት አስጊ የሆኑ የብክለት ደረጃዎችን አግኝቷል። የዓለም ጤና ድርጅት ምርቶቹ ከምዕራብ አፍሪካ ሀገር አልፎ ተሰራጭቶ ሊሆን እንደሚችል ገልጿል። የጋምቢያ የጤና ባለስልጣናት በሰፕተምበር 23 ላይ ሁሉም ፓራስታሞል ወይም ፔሮሜታዚን ሽሮፕ የያዙ መድኃኒቶች እንዲመለሱ ትዕዛዝ አስተላልፈዋል። ባሮ በመግለጫው ላይ ለጥራት ቁጥጥር ብሔራዊ ላብራቶሪ መፍጠርን ጨምሮ የወደፊት አሳዛኝ ሁኔታዎችን ለማስወገድ ብዙ እርምጃዎችን እንደሚወስዱ አስታውቋል። ደንቡ ለወደፊት እንደዚህ አይነት አደጋዎችን ለመከላከል የሚያስችል የሀገሪቱን የመድኃኒት ነክ ህጎችን ለማሻሻል ቃል ገብተዋል። የሀገሪቱ የጤና ጥበቃ ሚኒስቴር ተጨማሪ ሞትን በመከላከል በኩል እያደረገ ያለውን ተግባር አድንቋል። የተወደዳችሁ የአዲስ ፖሊስ ተመልካቾቻችን የዕለቱ ዜናዎቻችን እስካሁኖቹ ነበሩ። ቀሪ ፕሮግራማችን ይቀጥላል። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ ሰላም የምቆርቆ አዲስ ፖሊስ። ተመልካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበር። ከዜናዎቻችን መለስ ስንል ደግሞ ወደ ሁለተኛው ፕሮግራም እንሸጋገራለን። በየአካባቢዎቻችን በየሰፈሮቻችን የወንጀል መከላከሉን ስራ ለመስራት በተለይ በቀንም በምሽትም ስራዎችን እያከናወነን እንደሆነ ይታወቃል። አዲስ ከተማ ክፍለ ከተማ ላይ ዋና ሳጅን ዘላለም አበበ ተገኝቶ በተለይ አዲስ ከተማ መናሃሪያዎች ትልልቅ የገበያ ማዕከላት የሚበዙበት አካባቢ ነውና ወንጀልን ከመከላከል አንጻር እየተሰሩ ያሉ ስራዎችን የሚዳስስልን አንድ ፕሮግራም አዘጋጅቷል። ወደዚያው እንሸጋገር። Thank you.
መዲናችን አዲስ አበባ ከጊዜ ወደ ጊዜ የምታሳየውን ሁለንተናዊ እድገትና ለውጥ ተከትሎ በከተማዋ የሚንቀሳቀሱ ወንጀል ፈጻሚዎችም የወንጀል አፈጻጸም ስልታቸውን በመቀየር ወንጀሎችን ይፈጽማሉ። ከሚጠቀሙት የአፈጻጸም ስልትም በተለይ በምሽቱ ክፍለ ጊዜ ጭለማን ተገን አድርገው የቤት ሰብሮ ስርቆት፣ ሰዎችን በማፈን ኃይል ተጠቅመው የወንብድና ወንጀል እንዲሁም የመግደል ሙከራ ከሚፈጽሟቸው ወንጀሎች መካከል ይጠቀሳሉ። ታዲያ የከተማችንን ሰላምና ደህንነት የማረጋጋት ኃላፊነት ከተጣለባቸው የጸጥታ ተቋማት አንዱ የአዲስ አበባ ፖሊስም ዜጎች ወንጀል ሳይፈጸምባቸው ከአንድ ቦታ ወደ ሌላ ቦታ 24 ሰዓት መንቀሳቀስ እንዲችሉና የንብረታቸው ደህንነት እንዲጠበቅ ለማስቻል የተለያዩ የጸጥታ ደረጃጀቶችን በመጠቀምና ህዝቡን የጸጥታው ባለቤት እንዲሆን በማድረግ ትኩረት ሰጥቶ እየሰራ ያለው ስራ አሁን ላይ በመዲናዋ ለሚታየው ሰላም መስፈን ምስክር ነው። ሁለት የሀገር አቋራጭ መናኸሪያዎች ከመኖራቸውና ለመዲናችን አዲስ አበባ ብሎም ለሀገራችን ኢትዮጵያ በንግዱ እንቅስቃሴ ዋና የገበያ ማዕከል በመሆኑ ከተለያዩ የሀገራችን ክፍሎች የሚመጡ ዜጎች አዲስ ከተማ ክፍለ ከተማን ሳይረግጡ አይሄዱም ብንል ማጋነን አይሆንም። እኛም ታዲያ በዚሁ ክፍለ ከተማ በምሽቱ ክፍለ ጊዜ ተገኝተን ከህዝቡ እንቅስቃሴና በርካታ የገበያ ማዕከላት ከመኖራቸው ጋር ተያይዞ ጭለማን ተገን ተደርገው የሚፈጸሙ ወንጀሎችን ለመከላከልና ለመቆጣጠር የክፍለ ከተማው ፖሊስ መምሪያ ህዝቡን በማሳተፍ እያከናወናቸው ስላሉ ተግባራት በተመለከተ ምን እንደሚመስል ለመቃኘት ፈለግን። ከዚህ ቀደምም ማህበረሰቡን የጸጥታው ባለቤት እንዲሆን በማድረግ በሰራው ስራም በተለይ በምሽቱ ክፍለ ጊዜ በ2014 ዓ.ም ይፈጸሙ የነበሩ ወንጀሎች ከ2013 ዓ.ም ጋር ሲነጻጸሩ በፐርሰንት ሊቀንስ መቻሉን ከፖሊስ መምሪያው ያገኘነው መረጃ ያመለክታል። በቀኑም ሆነ በምሽቱ ክፍለ ጊዜ የተለያዩ ወንጀሎች ቢፈጸሙም በተለይ ደግሞ ህዝብ 24 ሰዓት በሚንቀሳቀስባቸውና የገበያ ማዕከላት በሚገኙበት አካባቢዎችና ቦታዎች ጭለማን ተገን ተደርገው የሚፈጸሙ ወንጀሎች በርካታዎች ናቸው። እኛም ታዲያ ይህንን መሰረት አድርገን በአዲስ ከተማ ክፍለ ከተማ በምሽቱ ክፍለ ጊዜ በሚፈጸሙ ወንጀሎች ዙሪያ የክፍለ ከተማውን ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር አጀመ ቤኪን ጠይቀን ነበር። አዲስ ከተማ ያው የገበያ ማዕከል እንደመሆኑ መጠን በጣም በርካታ የሰዎች እንቅስቃሴ ያለበት ነው። በሌሊትም በቀንም አብዛኛው ቀንም በመርካቶ ገበያ አካባቢ ላይ በከፍተኛ ሁኔታ ላይ የኪስ ስርቆትና የተለያዩ ሌብነቶች ይፈጸማሉ። ከዛም ባሻገር በሌሊት ላይ የቅሚያ ወንጀሎችና የመግደል ሙከራ ወንጀሎች ይፈጸማሉ። እንደምታውቀው ከዚህ ጋር በተያያዘ በርካታ የሆነ ስምሪቶች አሉ። ከበጎ ፍቃደኛ ጋር በተያያዘ አሁን እንዳያችሁት የበጎ ፍቃደኛ እንቅስቃሴ አዲስ ከተማ ላይ በጣም በተሻለ መልኩ እየሰሩ ይገኛሉ። በሞራል ነው የሚሰሩት። የሚያገኟቸውን እንቅስቃሴዎች ከፖሊስ ጥቆማ ይሰጣሉ። በተለይ በምሽቱ ክፍለ ጊዜ የአጋዥ ኃይሎችን ጨምሮ ማህበረሰቡ የጸጥታው ጉዳይ የኔ ነው በማለት ከፖሊስ ጋር ተቀናጅቶ እየሰራ ያለው ስራ ለከተማችን አዲስ አበባ ሰላምና ደህንነት መረጋገጥ ከፍተኛ ሚና እየተጫወተ እንደሚገኝ ተገልጿል። ከህዝቡ ጋርና ከወጣቱ ጋር ተደራጅተን ነው የምንሰራው። በማታ እስከ 6 ሰዓት እስከ 7 ሰዓት ወደ ቤታችንም አንገባም እና እዚህ አካባቢ ያለው ነገር እንደ ማህበረሰብም እንደ ወጣት ጥሩ ነገር ነው። ጥሩ ስም ነው ያለን። ሰፈራችንን ጠብቀን በሰላም ነው የምንገባው። ቀንም ልክ እንደዛው እስካሁን ባለው ከፖሊስ ጋር ተቀናይተን ነው የምንሰራው። ህብረተሰቡም ከኛ ጋር ነው አብሮ። በቃ ማታ ቢያንስ ከአንድ ሰዓት በፊት እዚህ ጣቢያ መጥተን ኦሪንቴሽን እንወስዳለን። በዛው ወደ ስራ እንገባለን። ወደ ስራ በምንገባበት ሰዓት ያው ህብረተሰቡም በጎ አድራጎቱም አጠቃላይ በቃ ወጣቱ ተደራጅተን ያው ከፖሊስ ጋር ባለው ነገር ጎን በጎን ሁላችንም እየሰራን ነው የምንገኘው። ህብረተሰቡ በሰላም ወጥቶ በሰላም እንዲገባ በየጉራንጉሩ በየእንትኑ እየገቡ ነው። ህብረተሰቡንም ነጋዴውንም አይዞሃለን በማለት በጋራ ነጋዴውንም ህብረተሰቡን በማስተባበር እንሰራለን። ጋዣሎችን አሰልጥነን በተገቢ ሁኔታ በወታደራዊ አጠባበቅ እንዲጠብቁ ልብስ ፎርማል የሆነ አለባበስ የአለባበስ ስልታቸውን በወታደራዊ ስልት እንዲሆን አድርገን ህብረተሰቡም ንቁ ተሳትፎ እንዲኖረው እየተደረገ ነው ያለው። አካባቢያችን እንደሚታወቀው አዲስ ከተማ ነው ያለ ነው ማለት ነው። ነጋዴዎች የሚበዙበት ነው ማለት ነው። ሱቆች የመሰበሮች በማታ የሚጓዙም ብዙ ነገሮች አሉ። እነዛን በማየት በነቂስ ወጥተን ወጣቶችን በመቀስቀስ እነዚህን ጥበቃ ሱቆቹን የተለያዩ ቤቶችን ጥበቃ በማድረግ ከህዝበ ሰራዊቶች ጋር ጎን ሆነናል ማለት ነው። አካባቢውን በመጠበቅ
ጥቆማዎችን በመስጠት እስከ ጦር መሳራ ጭምር የማሳሰር ስራዎች የተሰሩበት ሁኔታ ነው። ጸጉረ ለውጦችም ጭምር በጁንታ በሸኔ የሚጠረጠሩ ሰዎችንም ጭምር ለፖሊስ ጥቆማ በመስጠት የተያዙበት ሂደት አለ። ታክሲ ተራ አስከባሪ ላይ ፖሊስን መድብ አለም ቁጥር ጥበቃን መድብ ራሳቸው እጅ ከምጅ ይዛሉ፣ አካባቢውን ይጠብቃሉ። ፖሊስ የማይሸፍናቸው ውስጥ ቦታዎች በከፍተኛ ሁኔታ ይገዛ እየሰጡ ያለበት ሁኔታ ነው። ፖሊስ በመሽቱ ክፍለ ጊዜ ማህበረሰቡን በማሳተፍ የወንጀል መከላከሉን ስራ መስራቱ ነጋዴውም ያለምንም የጸጥታ ስጋት እንዲነግድና ህዝቡም 24 ሰዓት መንቀሳቀስ እንዲችል አድርጎታል በማለት ያነጋገርናቸው የነጋዴና የማህበረሰብ ክፍሎች ይናገራሉ። እኛ አጠቃላይ እንግዲህ ሱቅ ዘግተን ነው የምንሄደው። በዚህ አቅጣጫ ያላየነው ነገር ነው አሁን ዛሬ የምናየው። ያልደረስንበት 13 ዓመቴ ነው እዚህ አካባቢ ያለሁት። የነዚህ ፖሊሶች የሚሰሯቸው ስራ አጠቃላይ የሚያስደንቅ፣ አሁንም የተለያዩ ነገሮችን አብረን በጋራ ሆነን ለመስራት በዚህ አቅጣጫ የሚያስፈልግ ነገር ለጥበቃ የሚደረጉ ነገሮችን በነፍሰ ወከፍ እነዚህ ነገሮችም ለተቀናጅተን ከነሱ ጋር ለመስራት ሬዲ እንደሆንን ነው ልገልጽ የምወደው። ምሽቱ ክፍለ ጊዜ ከዚህ በፊት እኔም ሆነ ሌላ አካባቢ ሰው ለመውጣት ስጋት ነበረው ወደ ሱቁም ለመሄድ እንደገና ደግሞ የተለያዩ ነገሮችም አምሽተህም በህክምና በህመምም ሄደ ስትመጣ በሰላም እጦት ስጋት ነበረ። ሞባይል ስርቆት ነበረ፣ ሀንግ ነበረ፣ እንደገና የምሽት ስርቆት ነበረ። ይህንን ከየ አካባቢ ህዝቡ ከፖሊስ ጎን በመሆኑ ይጠቁማል። ያ ሲጠቁም ይጠቁማልም የሚለው ነገር አለ በማለት ይህንን ወንጀል የሚፈጽሙ እንትኖችን ከእኛ ክልል ወጥቷል። እንደገና ከዚህ ሁሉ ደግሞ የት አለ የት ቦታ ነው ወንጀል የሚፈጸመው የሚለው ወደ 10 ቦታ የስጋት ቦታ ነበረ። ከዛ ከስጋት ቦታ አሁን እየተቀረፈ ወደ 4 ወደ 5 ወርዷል። ሰላም ከሌለ ንግድ የለም። ሰላም ከሌለ ሰው ልጅ ወጥቶ አይገባም፣ አይሰራም፣ አያገኝም። በጣም ችግር ይፈጠራል ማለት ነው። እነዚህ ሰዎች ነጋዴውና ጸጥታ አካል ተባብሮ ከሰራ ማለት በጣም በጥሩ ሁኔታ ሙሉ ኮንፊደንስ ይኖረዋል፣ ነጻነት ይኖረዋል። አብሮ እስከሆነ ድረስ ምንም ፍራቻና ስጋት የሚያድርበት ነገር አይኖርም። ለእኔ በጣም ደስ የሚል ነገር ሰሞኑ እንደው ባየሁት ነገር እኛም ያለን ነገር የሚፈልጉት ነገር ከእነሱ ጋር ተቀናጅተን በነጻነት ድሮ የሆነ ነገር ወይ የተሆነ ስታይ ከአካባቢ ሰዎች ላይ የመፍራት ነገር ምናምን ነበር እነሱ ሰዎች ላይ። ማህበረሰቡ አካባቢውን ከመጠበቅና ህዝቡ በሰላም ወጥቶ በሰላም እንዲገባ ከማድረጉን ባሻገር ወንጀል ፈጻሚዎችን እጅ ከፈንጅ በመያዝና እስከ ፍርድ ቤት ድረስ ሄዶ በማስቀጣት ረገድ ከፖሊስ ያልተናነሰ ስራ እየሰራ ይገኛል። እገዛ መስጠት ብቻም ሳይሆን እጅ ከፍንጅም ይዘው የማቅረብ ሂደቶች አሉ። ምስክርነትን የመስጠት እንዲቀጡ የማድረግ እንቅስቃሴዎች አሉ። በከፍተኛ ሁኔታ ድጋፍ እየሰጠ ነው። ይሄ ተጠናክሮ መቀጠል አለበት። ይሄ ሲሆን ኢትዮጵያችን ዘላቂ ሰላም ይሰፍናል ማለት ነው። በምሽት ስልክ በመቀማት እንደዚህ ሀንግ በመስራት የተለያዩ ነገሮች ልውውጥ በሚያደርጉበት ገንዘብ ዝውውር በሚያደርጉ ፍርድ ቤት አስወስነንባቸዋል ማለት ነው። በምሽቱ ጊዜ በርተን ለመስኮቱ ተሸክሞ ሲመጣ በጎ ፍቃድ ደረጀት የሚባል ጋራ ተናንቀን ያስገባ ነው። ወረዳ ስር ላይ እኛ በተለይ መሪዎችን ጠንካራ ስለሆኑ የእነሱን አራያ ተከትለን ነው የምንሰራው። ከፍተኛ ስራ እየተሰራ ነው። እስከ ፍርድ ቤት በመሄድ ምስክርነት በመስጠት ወንጀለኞችን እጅ ከፍንጅ በመያዝ ከፍተኛ ስራ እየተሰራ ነው ያለው። የጸጥታ ሁኔታ በጣም አስተማማኝ የሆነበት ደረጃ ላይ ነው ያለነው። በከተማችን አዲስ አበባ በሁሉም አካባቢዎችና ቦታዎች ህዝብን ያሳተፈ የወንጀል መከላከል ስራ እየተሰራ እንዳለ ይታወቃል። በተለይ በአዲስ ከተማ ክፍለ ከተማ በቦርድ የሚመራና በየደረጃው የተጠያቂነት አደረጃጀት ያለውና በህዝብ ፍላጎት የተቋቋመ የአጋዥ ኃይል መኖሩ ለመዲናችን አዲስ አበባ ሰላምና ደህንነት መረጋገጥ ትልቅ አስተዋጽኦ እያደረገ መሆኑን ኮማንደር አጀመ ቤጊ ይገልጻሉ። ሁሉም ቦታ ላይ እንደ አዲስ አበባ የተሻለ ህዝብ ተሳትፎ አለ አውቃለሁ። በየትኛውም ቦታ ላይ ማለት ነው። የቅጥር ጥበቃ እንቅስቃሴ ከአደረጃጀት ጀምሮ በጣም የተሻለ ነው። በቦርድ ነው የሚመራው። የቁጥጥር የክትትል ስርዓት የተደራጀ ከህዝቡና ከነጋዴ የሚሰበሰብ ገንዘብ በተገቢ መልኩ ለነሱ መዋል እንዳለባቸው በኦዲት የሚመራ በጣም በተሻለ እንቅስቃሴ ያለበት ነው። ሌሎችም በዛ ተሞክሮ ወደ ሌሎች እያሰፋን አብዛኛው ከወረዳ 11 12 13 እና 14 ውጪ ባሉት ወረዳዎቻችን በቦርድ እየተመሩ የተሻለ እንቅስቃሴ ያለበት ነው። አዳዲስ ቅጥር ጥበቃዎችንም እየጨመሩ ያለበት ሁኔታ ነው በየጊዜው ማለት ነው። ስለዚህ በተሻለ መልኩ ከፖሊስ ባልተናነሰ ሁኔታ እንቅስቃሴ የሚያደርግ የቅጥር ጥበቃ አደረጃጀት አለ አዲስ ከተማ። ስለዚህ ሌሎችም በዛ ተሞክሮ መሄድ አለባቸው የሚል እንቅስቃሴ ቢያደርጉ የተሻለ ነው የሚለው ይሄ ነው።
እያንዳንዱ እንደ ዜጋ ሰላሙ ጸጥታው የኔ ነው። የሰላሙ የጸጥታ ባለቤት በመሆን እያንዳንዱ ማህበረሰብ ጸጉረ ልውጥ ማን ገባ፣ አዲስ ተከራይ ማን ገባ በሚለው ከፖሊስ ጋር ከጸጥታው ኃይል ጋር በመቀናጀት ያለውን ነገር ሰላሙን ጸጥታው በራስ ወደ ራስ በመውሰድ ማገዝ፣ መደገፍ፣ ጥቆማ የሚያዩት ነገሮች በመስጠት እያንዳንዱ በየአካባቢው የራሱን አካባቢ መጠበቅ በጀግነት አለበት ብዬ አስባለሁ። ህብረተሰቡ ንቁ ተሳትፎ ሊኖረው ያስፈልጋል። ወንጀልን ለማከላከል ህብረተሰቡ አጠቃላይ አሁን አጋዥ ኃይልና በጎ ፈቃደኞች ብቻ ሳይሆኑ ህብረተሰቡም ራሱ የነቃ ተሳትፎ ኖሮ ራሱን በራሱ ጠብቆ ከወንጀል ነጻ የሆነ አካባቢ እንዲሆን ራሱንም እኔ ዘብ ነኝ ብሎ ሁሉም ዘብ መቆም አለበት። ሌባ በህዝብ መካከል ነው ያለው። በህዝብ መካከል ያለው ሌባ ለፖሊስ መጠቆም አለበት። ፖሊስ ያለ ህዝብ፣ ህዝብ ያለ ፖሊስ አይንቀሳቀስም። ለሰላሙ ሲል ራሱ ወጥቶ አካባቢውን ከወረዳውም አልፎ ሌላም ቦታ አራያ ሊሆን የሚፈልግ ስራ እየተሰራ ነው እና በዚህ መልክ ያለ ስጋት ህዝቡ ከፖሊስ ጋር ተባብሮ እንዲሰራ ጠይቃለሁ ማለት ነው። የሀገራችን ሰላም የማስጠበቅ ከመንግስት ጎን የመቆም ኃላፊነት እያንዳንዳችን አለብን። ሌላው ደግሞ ህዝቡ መተባበር አለበት። ሁሉም ከመንግስት መቆም አለበት ማለት ነው። ህብረተሰቡም የአካባቢው ሰላም የኔ ነው ብሎ የመጠበቅ ኃላፊነት አለበት። በቀጣይም የክፍለ ከተማው ፖሊስ መምሪያ ህዝብ በጸጥታው ስራ ላይ እያደረገ ያለውን ተሳትፎ በማጠናከር ውጤታማ የወንጀል መከላከል ስራ እንደሚሰራ ኮማንደር አጀመ በጊ ተናግረዋል። በተለይ ክሻ በጠረባ የሚባሉት መኝታ ቤቶች አሉ 32 31 አካባቢ ላይ። እነዚህ አካባቢ ላይ በከፍተኛ ሁኔታ የህብረተሰብ ተሳትፎን ቁጥር በመጨመር የመከላከል ስራዎች ይሰራሉ። ከዛ ባሻገር በነዚህ አረቄ ቤቶች፣ ጠላ ቤቶች፣ ጠጅ ቤቶች፣ ትላልቅ ሆቴሎችና መካከለኛ ሆቴሎች አካባቢ ላይ ግንዛቤ የአዌርነስ ስራ እየሰራን ትላልቅ ሆቴሎች አካባቢ ላይ በተለይ ከመግደል ሙከራ ጋር ተያይዘው ፍተሻዎች በየጊዜው እየተጠናከረ ፍተሻ እያደረጉ ሰዎች እዛ ስለት የተለያየ ነገር ይዞ ወደዛ እንዳይገቡ የማድረግ እንቅስቃሴዎች እየሰራ ነዋል። የአካባቢያችንም ሆነ የከተማችን አዲስ አበባን ሰላምና ደህንነት ለማስጠበቅ ሁሉም ሰው ወንጀል ጠል ማህበረሰብን ከመፍጠር ጀምሮ ከጸጥታ ኃይሉ ጋር ተባብሮ በመስራት ወንጀለኛን አሳልፎ መስጠት እንዳለበትና አካባቢውን በንቃት መጠበቅ እንዳለበት መልእክት ተላልፏል። እህትም ሊሆን ይችላል፣ ወንድሞቻችንም ሊሆን ይችላል፣ ጦር ሜዳ ላይ እየተዋደቁ ነው ያሉት። እኛ ደግሞ እዚህ ጠንክረን የበለጠ ነገር መስራት አለብን ከዚህ የበለጠ እና ይህን ነው ማስተላለፍ የምፈልገው ነገር። ማህበረሰቡም ጸጉረ ልውጦች የሆኑትን ነገሮች በሙሉ ቢያንስ ለሚመለከተው አካል ለጥበቃም ሆነ ለተለያዩ ለፖሊስም ሆነ ያው አጋልጦ የመስጠት ግዴታ አለባቸው። በዚህ አጋጣሚ በጎ ፈቃደኞች ላቅ ያለ ምስጋና ያለኝ፣ አጋዥ ኃይሎች፣ ነዋሪ ህብረተሰቡ፣ ጸጥታውን እየደገፉ ያሉ በአዲስ ከተማ አጠቃላይ እንደ አዲስ ከተማ ክፍለ ከተማ በሁሉም ወረዳ ነው። ይህ አንድ ወረዳ ላይ ብቻ አለን። በሁሉም ጣቢያ የተሻለ ያሰራ ነው እና ይህ ሊቀጥል ሊደገፍ ይገባል የሚለውን በጎ ፈቃደኛ ከሰለጠንበት ሰዓት ጀምሮ አዲስ አበባ ጽዱ ናት። ማንም ተጃችን የሚሸርክ የለም። አገራችን ሰላም እንዲሆን አንድና አንድ ነቅተው እንዲጠብቁ፣ ተዛ ደግሞ ሌባም ጁንታም አሳልፈው እንዲሰጡ በህብረት በጋራ ተባብረን እንድንሰራ ከፖሊስ አካል ጋራ ተኛ ጋራ ለመንግስት ብቻ ሳይሆን ኃላፊነቱን የሚጥለው አገራችን የሰላም አምባሳደር እንድትሆን እንድታድግ ህዝቡ ተጎናችን ይሰለፍ ነው የምለው። ስለ ሰላም ጉዳይ ከቤት ነው የሚጀምረው፣ ከቤተሰብ ነው የሚጀምረው። ያው የሰላም ጉዳይ የሆነ ላይ ብቻ የምትጥለው ነገር አይደለም። የሆነ አካል ግማሽ የህብረተሰብ ክፍል ይስራ ግማሹ ደግሞ የሚባል ነገር የለም። እያንዳንዱ የኢትዮጵያዊ ማህበረሰብ፣ የከተማው ማህበረሰብ፣ የክፍለ ከተማችን ማህበረሰብ፣ እያንዳንዱ ቤተሰብ ተጠሪ የሚባል ነገር አደረጃጀት አለ እኮ ነገራችን። ከቤተሰብ ተጠሪ ነው የሚነሳው፣ ከቤተሰብ ነው የሚነሳው ሰላም። ቤተሰብ ሰላም ሲሆን አካባቢ ሰላም፣ ብሎክ ሰላም ይሆናል፣ ቀጠና ሰላም ይሆናል፣ ወረዳው ክፍለ ከተማው ሰላም ይሆናል። ስለዚህ እያንዳንዱ ሰው የሰላም ጉዳይ ዋነኛ ኢሹ አድርጎ መወሰድ መቻል አለበት ማለት ነው። ውድ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ፕሮግራም ይህንን በመሰለ መልኩ ተጠናቀቀ። ለነበረን ቆይታ ሁሉ ከልብ እናመሰግናለን። ኢንስፔክተር አለማዝ አባይና ከተለያዩ የስቱዲዮ ባለሙያዎች ጋር በመሆን ቆይታ አደረግኩኝ። ሳምንት በሌላ በአዲስ ፕሮግራም እንገናኛለን። ጤና ይስጥልን። Yo te
ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ